የእግዚአብሔር ጄኔራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት አዘጋጅ ሮበርት ሊያርደን ትርጉም ዳንኤል ነጋሽ አርታኢ ናታን ደምሴና ዘላለም ቸርነት ተራኪ ስንታየው ጸጋዬ ስሚዝ ዊግልስዎርስ የእምነት ሐዋርያ ክፍል 3 የደዌን መንፈስ መገሰጽ ስሚዝ ለእግዚአብሔር ቃል የነበረው ረሃብ እየጨመረ በሄደበት ጊዜ ከመጽሐፍ ቅዱስ ውጭ ማንኛውንም የክርስቲያንም ሆነ ዓለማዊ ህትመቶችን ወደ ቤቱ እንዲገባ አይፈቅድም ነበር። ማወቅ የሚገባኝ ነገር የእግዚአብሔርን ቃል ብቻ ነው ብሎ ያምን ነበር። ስለ ባለቤቱም ሲናገር መሐይም እንደሆንኩ በተገነዘበች ጊዜ ፈጥና እንዴት ማንበብና መጻፍ እንዳለብኝ አስተማረችኝ። አለመታደል ሆኖ ቃላቶቹን በጽሑፍ እንዴት አስተካክዬ መጻፍ እንዳለብኝ ማስተማሩ ግን ሊሳካላት አልቻለም በማለት ገልጾታል። ሌላው በህይወትና በሞት መካከል የነበረው የስሚዝ ገጠመኝም የተከሰተው በራሱ ህይወት ላይ ነበር። በአንድ ዕለት ስሚዝ በከባድ ህመም ከተያዘ በኋላ በአልጋ ላይ ዋለ። ምንም አይነት መድኃኒት ወደ ቤታቸው እንዳይገባ ከባለቤቱ ጋር አስቀድመው የተስማሙ በመሆኑ ፈውሱ ያለው በእግዚአብሔር እጅ ላይ እንደሆነ አምኖ ተቀብሎ ነበር። ቤተሰቡ ሌሊቱን ሙሉ ጸልየው ምንም የመጣ ለውጥ ባለመኖሩ በሽታው ስሚዝን እያዳከመው ሄዶ ነበር። በመጨረሻም ስሚዝ ባለቤቱን በመጥራት ወደ ዘላለም ቤቴ የሚሄድበት ጥሪ የደረሰ ይመስለኛል፣ ራስሽንም መጠበቅ ስላለብሽ ሐኪም ብትጠሪ መልካም ነው አላት። የባለቤቷ መጨረሻ መቃረቡን ያመነችው ፖሊ በተሰበረ ልብ በመሆን የሕክምና ባለሙያ እንዲመጣ አደረገች። ሐኪሙ ስሚዝን ከመረመረ በኋላ ትርፍ አንጀት መሆኑን አረጋግጦ ላለፉት 6 ወራት ያህል ሁኔታው እየተባባሰ በመሄዱና የስሚዝን አካል ከጥቅም ውጭ በማድረጉ ቀዶ ጥገና ቢካሄድም ተስፋ እንደማይኖረው አሳወቀ። ሐኪሙም ከሄደ በኋላ በእድሜ የገፋች ሴትና አንድ ወጣት ልጅ ወደ ስሚዝ ክፍል መጡ። ይህ ሴት የእምነት ጸሎት በማድረግ የምትታወቅና ሁሉም በሽታ ከሰይጣን ነው የሚል የጸና እምነት የነበራት ሴት ነበረች። እርሷ እየጸለየች ወጣቱ ልጅ ወደ ስሚዝ አልጋ ተጠግቶ ሁለት እጆቹን በመጫን በጌታ በኢየሱስ ስም አዝሃለሁ ውጣ አንተ ሰይጣን ብሎ ጮኸ። ከዚህ የእምነት ጸሎት በኋላ የሰይጣን ሥራ ለቆት ሲሄድ ስሚዝ ሙሉ በሙሉ ተፈወሰ። ከአልጋው ላይ ተነስቶ ልብሱን ከለበሰ በኋላ ባለቤቱ ያለችበትን ክፍል በመሄድ ተፈውሻለሁ፣ የመጣ ሥራ አለ በማለት ጠየቃት። ፖሊ ምስክርነቱን በሰማች ጊዜ በጣም በመደነቅ የመጣውን የሥራ ትዕዛዝ ሰጠችው። ወዲያውም የመጣውን የቧንቧ ሥራ ለመሥራት ከቤት ተጣድፎ ወጣ። ከዛን ጊዜ ጀምሮ ከትርፍ አንጀት ጋር በተያዘ ሕመም በፍጹም ታሞ አያውቅ። ተቃውሞ በልሳን መናገር። በ1907 ዓ ም የስሚዝን ሕይወት የለወጠ ሌላ ክስተት ሆነ። በሰርለንዳንድ ከተማ የተወሰኑ ሰዎች የመንፈስ ቅዱስ ጥምቀት ተቀብለው በልሳን እየተናገሩ ነው የሚባለውን ዜና ከሰማ በኋላ በቦታው ላይ በመገኘት የተፈጠረውን ክስተት ለማየት ወሰነ። በወቅቱ ቅድስና የመንፈስ ቅዱስ ጥምቀትን የመቀበል ምልክት ነው ብለው የሚያምኑ ስለነበሩ ስሚዝም ሆነ ባለቤቱ ይህን ሐሳብ ይቀበሉ ነበር። ስሚዝ በንሳ ሊመለስ የሚገባበትን ሌላ ጉዳይ በማስታወስ የ10 ቀናት የጾምና የጸሎት ጊዜ አደረገ። በዚህ የጾምና የጸሎት ጊዜ ውስጥ ወደ እግዚአብሔር መመለስ ባለበት ነገር ሁሉ ላይ የተመለሰ ሲሆን ወሳኝና ግልጽ የሆነ የሕይወት ለውጥን በክርስትናው ላይ ሊለማመድ ችሏል።
ከጾም ጸሎቱ በኋላም በባህሪው ላይ የነበረ ቁጣና የስሜት መለዋወጥ ከእርሱ የተወገደ ሲሆን፣ አንዳንዶች ሲናገሩ በስሚዝ ላይ የሚታየውን የሰከነ መንፈስ በእነርሱም ላይ እንዲሆን ይመኙ ነበር። በሰርለንዳንድ በነበሩ ጓደኞቹና በልሳን ስለመናገር ሲጽፍላቸው ከዚህ ነገር እንዲርቅ ማስጠንቀቂያ እንዲደርሰውና እነዛ ሰዎች ሰይጣንን እያስተናገዱ ነው መባሉን ነበር። ይሁን እንጂ ስሚዝ በከተማው ደርሶ ከጓደኞቹ ጋር አብሮ ከጸለየ በኋላ ወደ እርሱ እየተመለከቱ በመንፈስ የምታገኘውን ምሪት ተከተል የሚል ምክር ነበር የሰጡት። አሌክሳንደር ቦዲ በሚባል ሰው የሚመራውን የሰንደርላንድ የጸሎት ስብሰባ ከተካፈለ በኋላ በሁኔታው በማዘን እኔ ባለሁበት በብራድፎርድ የእግዚአብሔር መንፈስ በሙላት ይንቀሳቀሳል፣ በዚህ ስፍራ ግን መንፈሳዊ ድርቀትን አያለው፣ ተአምራቶች የሉም በማለት ተናግሯል። ስብሰባውን በተደጋጋሚ እያቋረጠ ከወጣ በኋላ የመጣሁት ከብራድፎርድ ነው፣ ልክ ከበዓለ ሃምሳ እንደነበረው አይነት በልሳን የመናገር ልምምድ በሕይወቴ እንዲገለጥ እፈልጋለሁ። የእኛ ስብሰባ በእሳት የተቀጣጠለ ሲሆን፣ በዚህ በሰንደርላንድ ያለው የእናንተ ስብሰባ ግን በእሳት ውስጥ ያለ አይመስለኝም በማለት ከተናገረ በኋላ ከነበረው ፍለጋና ጥማት የተነሳ ስብሰባውን እንደገና አቋርጦ ሲወጣ ከሕንፃው ውጭ እንዲቆይ የሥነ ሥርዓት እርምጃ ተወሰደበት። የክብርና የኃይል ሙላት። የመንፈስ ቅዱስን ጥምቀት በሕይወቱ መለማመድ እንዲችል እግዚአብሔርን በፍጹም ልቡና በፍጹም ሐሳቡ በመፈለግ ስሚዝ በቅርብ ወደሚገኘው የሳልቬሽን አርሚ ሕንፃ ለጸሎት ሄደ። በእግዚአብሔር ኃይል ሦስት ጊዜ ወለሉ ላይ ቢወድቅም የሳልቬሽን አርሚ አገልጋዮች በልሳን እንዳይናገር አስጠንቅቀውት ነበር። ይሁን እንጂ ስሚዝ በመንፈስ የሚገለጠውን እግዚአብሔርን ለማወቅ ወስኖ ነበር። ለአራት ቀናት ያህል በልሳን መናገርን መቀበል እንዲችል ወደ እግዚአብሔር ቢጸልይም ሊሆን አልቻለም። በመጨረሻም በመንፈሱ በጣም እያዘነ ወደ ብራድፎርድ መመለስ እንዳለበት በመወሰን በቅድሚያ ግን የሰንደርላንድ ቤተ ክርስቲያን ቄስ የሆነውን የአሌክሳንደር ቦዲን ባለቤት ለመሰናበትና ገጠመኙን ለመንገር ወደ እርሷ በመሄድ በልሳን መናገር እንዳልቻለና ወደ መጣበት ብራድፎርድ ሊመለስ መሆኑን ነገራት። እሷም በጉዳዩ ውስጥ መልስለት የሚያስፈልግህ በልሳን መናገር ሳይሆን የመንፈስ ቅዱስ ጥምቀት ነው አለችው። ስሚዝም ይህችኒት ከመሄዱ በፊት እጇን ጭና እንድትጸልይለት ስለጠየቃት በጣም ቀለል ያለና በኃይል የተሞላ ጸሎት ካደረገችለት በኋላ ተሰናብቷት ወጣ። በዚህን ጊዜ ነበር እሳቱ በላዩ ላይ የወደቀበት። በእግዚአብሔር ክብርና ኃይል ተሞልቶ በራእይ ውስጥ በመሆን ባዶ የሆነ መስቀልና በአብ ቀኝ የከበረውን ኢየሱስን ከተመለከተ በኋላ በምስጋናና በአምልኮ ተሞልቶ አፉን ከፍቶ በሌላ ልሳን መናገር ጀመረ። በኋላም ነገሩን ሲያስተውል ምንም እንኳን ቅባቱን የተቀበለው ቀደም ብሎ ቢሆንም በበዓለ ሃምሳ ጊዜ እንደሆነው የመንፈስ ቅዱስ ጥምቀቱን የተቀበለው ከቄሱ ሚስት ጸሎት በኋላ መሆኑን ተረዳ። ስሚዝ ወደ ቤት በመሄድ ፋንታ በቀጥታ ቄስ አሌክሳንደር ቦዲ እያገለገለ ወደ ነበረበት ቤተ ክርስቲያን በመሄድና ስብሰባውን በማቋረጥ ለመናገር ዕድል እንዲሰጠው ጠየቀ። ስብከቱን ከጨረሰ በኋላም 50 ሰዎች በታላቅ ክብር የመንፈስ ቅዱስ ጥምቀትን ተቀብለው በሌላ ልሳን ተናገሩ። ከዚህም የእግዚአብሔር ክብር በሙላት መገለጥ በኋላ በሰንደርላንድ የነበሩ የዜና አውታሮች በዕለቱ የነበረውን የስሚዝን የፈውስና የመንፈስ ቅዱስ ጥምቀት አገልግሎት በስፋት የዘገቡት ሲሆን ስሚዝም ከነበረበት ሰንደርላንድ ወደ ቤቱ ቴሌግራም በማድረግ ታላቁን ዜና ለባለቤቱ አበሰረ። ቅዱስ ሳቅ። ወደ ብራድፎርድ ሲመለስ ከተቀበለው የመንፈስ ቅዱስ ጥምቀት የተነሳ ተግዳሮቶች ሊገጥሙት እንደሚችሉ ስሚዝ ጠብቆ ነበር። ገና ቤት ከመግባቱ
አንተ መንፈስ ቅዱስ ጥምቀትን የተቀበልከውን ያህል እኔም እንደተቀበልኩ ግልጽ ላድርግልህ እፈልጋለሁ። ነገር ግን በልሳን አልናገርም። በዚህ ወደ አገልግሎት ቤተክርስቲያን የምትሰብከው አንተ ስትሆን በዚህ ነገር ውስጥ ያለው ምስጢር ምን እንደሆነ ማወቅ እፈልጋለሁ ማለት ባለቤቱ አስረግጣ ነገረችው። ፖሊ ቃሏን በመጠበቅ በእሁድ አገልግሎት የኋላ ወንበር ላይ ተቀመጠች። ስሚዝ ወደ መድረኩ እየሄደ ሳለ እግዚአብሔር የኢሳይያስን መጽሐፍ ምዕራፍ 61 ከቁጥር 1 እስከ 3 ያለው መልእክት ሰጠው። ስሚዝ በታላቅ ኃይልና በእግዚአብሔር በሚታመን መንፈስ ቃሉን ሲሰብክ ፖሊ ከመቀመጫዋ ላይ እየተንቀጠቀጠችና ወዲያና ወዲህ እያለች በስሚዝ ላይ ባየችው ለውጥ በመደነቅ በፍጹም ባለቤቷ ሊመስላት አልቻለም ነበር። በአገልግሎቱ መጨረሻ ላይ የቤተ ክርስቲያኗ አገልጋይ የሆነ ሰው ከመቀመጫው ተነስቶ ስሚዝ የተለማመደውን መቀበል እንደሚፈልግ ከተናገረ በኋላ ሊቀመጥ ሲል ወንበሩን ስቶ ወደቀ። በመቀጠልም የስሚዝ የመጀመሪያ ልጁ እንደዚሁ ከተናገረ በኋላ እርሱም ወንበሩን በመሳት ወደቀ። ከጥቂት ደቂቃዎች በኋላ ወደ 11 የሚደርሱ ሰዎች በወሉ ላይ ወድቀው በመንፈስ ቅዱስ ኃይል መሳቅ ጀመሩ። ብዙም ሳይቆይ ጉባኤው ሁሉ በቅዱስ ሳቅ ተሞልቶ የእግዚአብሔር መንፈስ በጉባኤው ላይ በኃይል ወርዶ ነበር። ይህ ዕለት በብዙ መቶ የሚቆጠሩ ሰዎች የመንፈስ ቅዱስ ጥምቀት የተቀበሉበትና በልሳን የተናገሩበት የብራድፎርድ ቤተክርስቲያን ታላቅ የመንፈስ ቅዱስ ፍሰት ጅማሬ ነበር። ፖሊ የመንፈስ ቅዱስ ጥምቀትን ከተቀበለች በኋላ ጥንዶቹ በመላው እንግሊዝ እየተዘዋወሩ ለአገልግሎት ጥሪያቸው ምላሽ መስጠቱን ተያዙት። በሄዱበት ቦታ ሁሉ ሰዎች በንስሐ ወድቀው ሕይወታቸውን ለጌታ ይሰጡ ነበር። ስሚዝ ወደ ግሮሰሪ ለገበያ በገባበት በአንዱ ቀን ላይ ሦስት ሰዎች በጉልበታቸው ወድቀው የንስሐ ጸሎት በመጸለይ ሕይወታቸውን ለጌታ ሊሰጡ ችለዋል። የእግዚአብሔር አቅርቦት። በመጨረሻዎቹ ቀናት ላይ ስሚዝ የጾምና የጸሎት ሕይወቱን እያዘወተረ መጣ። ከተለያዩ የአገሪቱ ከተሞችም የአገልግሎት ጥሪዎች ወደ ስሚዝ ቤተሰብ መጉረፍ ጀመረ። መጥተ በደዌ ለተያዙት ጸልይ የሚል የተማጽኖ ድምፅ ነበር። ስሚዝ በሚችለው አቅም ሁሉ በባቡር እየተጓዘ ለጥያቄዎቹ ምላሽ ይሰጥ ነበር። የአገልግሎቱ መጠን እያደገና እየሰፋ በሄደ ቁጥር ስሚዝ የቧንቧ ሥራው እንቅስቃሴ እየተዳከመ መሄዱን አስተዋለ። ብዙውን ጊዜ ከከተማ ውጭ እየተጠራ ለአገልግሎት ስለሚወጣ ደንበኞቹ ሌላ የቧንቧ ሠራተኛ እየጠሩ ያሰሩ ነበር። ከሄደበት የአገልግሎት ስፍራ ወደ ብራድፎርድ በተመለሰ ጊዜ የቧንቧ ሥራው እያነሰ መሄዱን ቀጠለ። ስሚዝ ከሄደበት ታላቅ ስብሰባ ቀደም ብሎ ተመልሶ የሥራውን ሁኔታ ሲመለከት አብዛኛው የእርሱ ደንበኞች ሌላ የቧንቧ ሠራተኞችን እንደሚጠቀሙ ተገነዘበ። አንዲት ባሏ የሞተባትና እርዳታ ያላገኘች መበለት ቤት በቀጥታ በመሄድ የጠየቀችውን የጥገና ሥራ በሚገባ ካከናወነ በኋላ ይህች ሴት ስለ ክፍያው በጠየቀችው ጊዜ ምንም አይነት ክፍያ ካንቺ አልቀበልም፣ ለእግዚአብሔር ስጦታ የሆን ዘንድ ከመጨረሻው የቧንቧ ሥራዬ ያቀረብኩት መባ ነው ብሎ መለሰላት። ይህን ከተናገረ በኋላ ያለበትን የሥራ ግብር በመክፈል የቧንቧ ሥራውን ዘግቶ የሙሉ ጊዜ አገልግሎቱን ጀመረ። በታማኝነት እግዚአብሔርን ካገለገለ የሚያስፈልገውን ነገር አትረፍርፎ እንደሚሰጠው ያምን ነበርና በወቅቱ በአገልጋዮች ዙሪያ የሚወራውን የእጦትና የድህነት ታሪክ ባለመቀበል ከእግዚአብሔር ጋር አብሮ ለመሥራት ሲወስን ለጌታ ያቀረበው ቅድመ ሁኔታ ከዚህ በታች የተገለጸውን ነበር። ተረከዙን ያለቀና የተንሻፈፈ ጫማ እንዲሁም ጉልበቱ የተበላ ሱሪ ማድረግ አልፈልግም። ከነዚህ ከሁለቱ አንዱ ወደ እኔ ከመጡ ወደ ቧንቧ ሥራ ይመለሳለሁ በማለት ነበር። እግዚአብሔር የሚያስፈልገውን ሳያቀርብ የቀረበት ጊዜ አልነበረም። እርሱም ወደ ቧንቧ ሥራው ጨርሶ አልተመለሰም። የፖሊ ስንብት። ወደ ስኮትላንድ ለአገልግሎት ለመሄድ ባቡር በመጠበቅ ላይ ሳለ
ስሚዝ በጣም አስደንጋጭ ዜና ሰማ። ፖሊ ከፖላንድ ስትሬት ሚሽን አገልግሎት ስትመለስ በልብ ህመም ምክንያት ራሷን ስታ እንደወደቀች የሚገልጽ አሳዛኝ መልእክት ነበር። በጥርፊያ ወደ ቤት በመመለስ ወደ መኝታዋ በቀረበ ጊዜ መንፈሷ ከጌታዋ ጋር ለመሆን ለቋት እንደሄደ ተረዳ። ይህንን ባለመቀበል የሞትን መንፈስ ሲገስጽ መንፈሷ ለጥቂት ጊዜ ብቻ ተመለሰ። ወዲያው እግዚአብሔር እንዲህ ሲል ተናገረው፣ እሷን ወደ እኔ የመሰበስብበት ጊዜው አሁን ነው። ስሚዝ በተሰበረ ልብ እንዳለ ለረጅም ዓመታት ያፈቅራት የነበረውን የትዳር ጓደኛውን ተሰናበታት። ፖሊ ሕይወቷ እስካለፈበት እስከ ጥር 1913 ዓመተ ምሕረት ድረስ ጌታዋን አገልግላለች። ከፖሊ ሞት በኋላ ስሚዝ እጥፍ መንፈስ እንዲቀበል የጸለየ ሲሆን ከዛን ጊዜ በኋላ አገልግሎቱ በታላቅ የእግዚአብሔር ኃይልና መገኘት የታጀበ ነበር። ሚስጥሩ ይህ ነው። ስሚዝ ከሴት ልጁና ከባለቤቱ ጋር በመሆን በመላው እንግሊዝ እየተዘዋወረ ያገለግል ጀመር። በእንግሊዝ በወቅቱ የሚታተሙ ጋዜጦች ከሃይማኖት ጋር የተያዙ ዜናዎችን መዘገብ የተለመደ ባይሆንም የስሚዝን ተአምራታዊ ዜናዎች የሚዘግቡ ጋዜጦች ብቅ ብቅ ማለት ጀምረው ነበር። በወቅቱ ታዋቂነትን ያተረፈውና በመላው እንግሊዝ የሚሰራጨው ዴይሊ ሚረር የተባለው ጋዜጣ ስሚዝ በአገልግሎቱ ላይ እንዳለ የሚያሳዩ 4 ፎቶግራፎች በፊት ገጽ ላይ ይዘው ወጣ። ብዙዎች ጋዜጣው በእጃቸው ስለገባ በስሚዝ አገልግሎትና ስለ እምነት በነበረው ትምህርት መሳብ ጀመሩ። በእምነት ላይ የነበረው ጠንካራ መገለጥ ልቡ እንደንጋ የጠነከረውን ኃጢአተኛ ለክርስቶስ ፍቅር እንዲሸነፍ ያደርግ ነበር። ስሚዝ በእምነት ላይ የነበረው አስተምሮ በጣም ቀላል ነው፣ እመን ብቻ የሚል ሲሆን እግዚአብሔር በተለየ ሁኔታ የሚወደው ዮሐንስ የተባለው ሐዋርያ ወደ ኢየሱስ ደረት መጠጋቱ የተለየ ተወዳጅ ሊያደርገው አይችልም። ነገር ግን ዮሐንስ የጌታን ትኩረት ሊስብ የቻለው ከኢየሱስ ጋር የነበረው ኅብረትና በእርሱ ላይ መደገፉ ብቻ ነው በማለት ያብራራል። ስሚዝ ሳያቋርጥ የሚያውጀው እግዚአብሔርን ማመን የሚገለጥበት አንዱ እግዚአብሔር ከሚሊዮን በላይ የሚቆጠሩ ሰዎችን አልፎ እናንተን ለመቀባት ፈቃደኛ መሆኑ ነው በማለት ነበር። የስሚዝን አገልግሎትና የኃይሉን ምስጢር ለማግኘት ብዙ መጻሕፍት ተጽፈዋል። ነገር ግን መልሱ ቀላል ሲሆን ታላቅ የሆነው እምነቱ የመጣው ከኢየሱስ ጋር በነበረው ኅብረት ብቻ ነበር። ከዚህ ኅብረት የተነሳ ስሚዝ ለሚገጥመው ሁኔታና ችግር ሁሉ መልስ ያገኝ ነበር። እግዚአብሔር ለይቶ የሚወዳቸውና የሚጠቀምባቸው የሉም፣ ነገር ግን በሚያምኑት ሁሉ ይሰራል።